እሺ ዛሬ አሁን መጀመሪያ ፓይተን ካጫጫን ጀምረን ነው የምናየው። ሶ መጀመሪያ ፓይተኑ በዚህ ኮምፒውተር መጫን አለመጫኑ ቼክ ማድረግ አለብን። ያልተጫነ ከሆነ ነው እንደ አዲስ ምንጭ ነው። ሶ መጫን አለመጫኑ ቼክ ለማድረግ ኮማንድ ፕሮ እሱ ላይ ፓይተን ብላችሁ ራይት ስታደረጉ እዚህ ጋር ፓይተን ኢዝ ኖት ሪኮግናይዝ ይላችኋል። ይሄ ማለት አለመጫኑ ነው የሚነግራችሁ ማለት ነው። ከጫናችሁ በኋላ ይህንን ፓይተን ብላችሁ ስትሉ ያለውን ቨርዥን መጫን አለመጫኑን እዛ ላይ ያሳያችኋል። ከመጀመሪያው ጀምረን ፓይተን እንጭናለን። ፓይተን ለመጫን በፓይተን ሁለት ቨርዥን አለው፣ ፓይተን ቱ እና ፓይተን ስሪ የሚባል። በዚህ ግቢ የምትማሩት ፓይተን ቱ ስለሆነ የፓይተን ቱ ሴታፕ ነው ኢንስቶል የምናደርገው ማለት ነው። ፓይተን ቱ ላይ ገብተን ፓይተን ቱ ፖይንት ሰብን የምትለዋን እችን ኢንስቶል እናደርጋለን። ይህን ኢንስቶል ለማድረግ ያው ትንሽ የተወሰነ ደቂቃ ይፈጃል። እስከዛ ድረስ አንዳንድ ነገሮች እያወራ እንቀጥላለን። እንደ አጋጣሚ ሆኖ ቶሎ ጨርሶታል። ፓይተን ቱ ኢንስታሌሽን እየሄደልን ነው ማለት ነው። እዚህ ጋር ፋይሎቹን ኮፒ ሎካል ዲስክ ሲ ላይ ኮፒ እስኪያደርግ ድረስ ነው ትንሽ እየጠበቀን ያለው። ፓይተን ፊኒሽ ያው ኢንስቶል አድርጎ ጨርሰዋል። አሁን ሄደን እስቲ ቼክ ማድረግ እንችላለን ፓይተን ኢንስቶል መሆን አለመሆኑ። እዚህ ጋር ስታዩት ያው ፓይተን 2.7 ብሎ አምጥቶላቸዋል ማለት ነው። ይሄም ማለት ፓይተን መጫን አለመጫኑ። ፓይተን እዚህ ጋር ኢንስቶል ካደረጋችሁ በኋላ ይሄ ሲኤምዲ ፕሮምፖት ላይ ወይም ሼላችሁ ላይ እዚህ ጋር መጻፍ ትችላላችሁ። ከፈለጋችሁ በራሱ ኤዲተር መጻፍ ትችላላችሁ። ይሄ ግን የሚያሳያችሁ ፓይተን መጫን አለመጫን ነው። ሶ የተጫኑ ፓይተን የቱ ጋር እናገኛለን የሚለው ፓይተን ያው እዚህ ጋር እንደምታዩት ፓይተን አይዲኤ አለው። በዚህ ቀጥታ መግባት ትችላላችሁ ማለት ነው። ሶ እዚህ ጋር ፓይተን መጥቶላችኋል። አዲስ ፋይል ክሬት እናደርጋለን። እዚህ ፋይል ላይ ፓይተን ራይት ማድረግ እንችላለን። ሶ መጀመሪያን ጀምር 25 ብለን እስቲ ይህን ቼክ እናደርገው ፓይተን መስራት አለመስራቱን። ሶ ኤኒ ፓይተን ፋይል ያው አዲስ ክሬት ስታደርጉ ሴቭ ማድረግ ግድ ይላችኋል። ሴቭ እናደርገው እዚጋ ቴስት እንበለው። ያው ዶት ፒዋይ ብላችሁ ሴቭ ማድረጋችሁ የፓይተን ፋይል መሆኑን ፎርማት እንዲነግራችሁ ነው። ግን ባትሉትም ችግር የለውም ራሱ ኤዲተሩ ዶት ፒዋይ ብሎ ሴቭ ስለሚያደርግ ማለት ነው። ሶ ይህም ፓይተን 27 የሚለው ፎልደር ላይ ሴቭ አድርገነዋል። ሴቭ ካደረግነው በኋላ ያው መስራቱን እዚጋ አምስትን ዲስፕሌይ አድርጎ አይተናል ማለት ነው። ሶ ፓይተናችሁ መጫኑን እዚህ ጋር ማወቅ ትችላላችሁ። ግን አሁን የምትማሩት ሮቦቲክስ ፓርት ስለሆነ ፓይተን ሮቦት ነው፣ ቱዲ ሮቦት ማለት ነው። እሱ ሌሎች የተጨማሪ ሞጁሎች ያስፈልጉታል፣ እነሱ መጫን አለባቸው። አሁን እሱ ኤግዛምፕል እዚህ ጋር ፍሮም ሴሶን ሮቦት ኢምፖርት ወላል ነው። እዚህ ሴሶን ሮቦት የሚባለው ሮቦት ፓርቱን የሚያንቀሳቅስላችሁ ሞጁል ነው። እሱን መጫን አለመጫኑ እዚህ ጋር ቼክ እናደርጋለን። ሶ እዚህ ጋር ሴሶን ሮቦት የሚባል ሞጁል የለም እያለኝ ነው። ስለሆነ እዚህ ጋር የሚጫኑ የተወሰኑ ሞጁሎች አሉ። አሁን እነሱን ነው የምንጭነው ማለት ነው። ከዚህ በኋላ ሶ ፓይተን 2.7 እንጭነላል። ቀጣይ የምንጭነው ፒል የሚለው ነው። ፒል ማለት ፓይተን ኢሜጅ ላይብራሪ። እሱ የሚያስፈልጋችሁ ለሮቦቲክስ እና ለግራፊክስ ፓርቱ ኢሜጅ ላይብራሪ ስለሚያስፈልግ በመቀጠል የምንጭነው ይህንን ፒል የሚለውን ነው ማለት ነው። ስለሆነ ይህንን ፒሉንም ያው ኢንስቶል አድርገን ጨርሰናል። ከዚህ በኋላ ሴሶን ግራፊክስ፣ ሴሶን ሮቦት፣ ሴሶን ሚዲያ የሚባሉ የተወሰኑ ሞጁሎች አሉ። እነሱ ሞጁሎች ግድ ወስደን ፓይተን ላይ ማስቀመጥ አለብን ማለት ነው። እነዚህ እዚህ ጋር የሚያስፈልጉ ሞጁሎች፣ ምክንያቱም እነዚህ ፕሪዲፋይንድ የሆኑ ሞጁሎች ናቸው ከዚህ ፋንክሽን ብዙ የምንጠቀማቸው ስላሉ ማለት ነው። ሶ እነሱን ኮፒ እናደርጋለን። ኮፒ አድርገን ሄደን የምናስቀምጥ የት ነው? ሎካል ዲስክ ሲ ላይ እንገባለን። ፓይተን 27 የሚል ፎልደር አለ። እዛ ላይ ስገቡ የተወሰኑ እዚህ ጋር የምታችሁ ፎልደሮች አሉ። ሊ በሚል ወይም የፓይተን ላይብራሪዎች የሚቀመጡበት ፎልደር ነው። እዛ ላይ ስንገባ ምን እናገኛለን? ሳይት ፓኬጅስ የሚል አለ። ወርታች አካባቢ ሳይት ፓኬጅስ ላይ ስገቡ እዚህ ጋር የምታገኙት ፒል የሚለው ነው። ፒል አሁን የጫነውን እዚህ ጋር አምጥቶ ነው ያስቀምጠው ማለት ነው። ሶ አሁን ኮፒ ያደረግናቸውን ፋይሎችን አምጥተን እዚህ ፔስት እናደርጋቸዋለን። እነሱ ማለት ሴሶን ሮቦትስ እና ሴሶን ግራፊክስ የሚለው ማለት ነው። ሶ ቅድም ኢረር ብሎን የነበረውን እስቲ ድጋሚ ቼክ እናደርገው። ፍሮም ሴሶን ሮቦትስ ኢምፖርት ብለን ይህን ረን እናደርጋለን። ረን ለማድረግ ከፈልጋችሁ F5ን መጠቀም ትችላላችሁ፣ ወር ደግሞ ከዚሁ ከኤዲተሩ ላይ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ምንም አይነት ኢረር እያሳየን አይደለም ማለት ነው። ይሄ ማለት ሴሶን ሮቦትስ የሚባለው ሞጁል ያው ሳይት ፓኬጃችን ላይ ስላስቀመጥ ነው። ከዚህ በኋላ ኤን የሮቦት ኮዶችን መስራት ትችላላችሁ። አሁን ክሬት ኦርደር ብለን እስቲ የሮቦት ኦርደር ክሬት ማድረጋችን ቼክ እናድርግ። ሶ እዚህ ጋር እንደምታዩት የሮቦቱ ክሬት ወርዳችሁ መጣ። ያው ባይ ዲፎልት 10 ባይ 10 የሚመጣላችሁ። ሶ ይሄ ማለት ትክክል ይሰራል ማለት ነው። የጫናችሁት አጫጫን ፓይተኑ ትክክል ነው። እንደገና ደግሞ የጫናችሁት ሴሶን ሮቦትስ እና ፒል የተወሰኑ ላይብራሪዎችን በትክክል ማስገባታችሁን ያሳውቃል ማለት ነው። ሶ ወርዳችሁን ሰራችሁ፣ ከዛ በኋላ ሮቦታችሁን ለማምጣት አሳይን ሮቦት ብላችሁ ይሄንን ስትሉ
ቀጥታ ሮቦታችሁን ማምጣት ትችላላችሁ። ያው የምትመጣበት ፖዚሽን አት ዋን ዋን ላይ ነው። ባይ ዲፎልት ኦሪንቴሽኗም ወደ ኢስት ነው። ሶ ስለ አጫጫኑ የተወሰነ አይተናል። ፓይተን ፓኬጆችን የተወሰነ ጭነናል፣ ሞጁሎችንም አስገብተናል። ሶ ከዚህ በኋላ እንደፈልጋችሁ የፓይተን ኮዶችን መጻፍ ትችላላችሁ ማለት ነው። በቀጣይ ደግሞ የምናየው እንዴት ነው ክሪት ወርልድ ምንድን ነው ወይስ ኳልት ሮቦት አንዳንድ ነገሮችን በቀጣይ እናያለን። ያው እስከዛው ሰላም።